እሺ ቀጣዩ ኤርሊንግ ሃላንድ ወዴት ያመራል የሚለው ጉዳይ አሁንም አጠያቂ ነው። ይሄንን ተጫዋች በተለይ በመጪው የክረምት የዝውውር መስኮት ላይ መነጋገሪያ ከመሆኑና መደረሻቸው የት ይሆናል ተብሎ ከመጠበቁ የተጫዋቾች ዝውውር መካከል በዋናነት ይጠቀሳል። ኮዲ በጣም ብርቱ ፍክር ያደረጉ የሚገኙ ክለቦች አሉ፣ አርሰናልና ማንቸስተር ዩናይትድ። እነዚህ ጎልደን ኦልዲስ እንግዲህ በለዚህ ተጫዋች ፊርማ ከፍተኛ ፍክር ያደረጉ ነው የሚገኙት አሁን ባለው ወቅት አይነታ ማለት ነው። እነሱ ደግሞ የተቀላቀለ ሌላ የፕሪሚየር ሊግ ክለብ እንዳለ ነው መረጃዎች የሚጠቁሙት። እሱም የሚመራው ለንደን ክለብ ቼልሲ ነው። ባሳለፍነው ክረምት ወር ላይ እንግዲህ ከኦስትሪያ ሳልዝበርግ ወደ እህት ክለብ አርቢ ላይፕዚግ መዞር አይዘነጋም። የምናወራው ስለ ቤንጃሚን ሴስኮ ነው። በፍጥነት በተለይ ሊጉን የተላመደበት መንገድ ከኤርሊንግ ሃላንድ ጋር ተመሳሳይነት አለው ተብሎ የተነሳለት ተጫዋች እንደሆነ ከዚህ በፊትም አንስተናል። ያው ሁለቱም መነሻቸው ሳልዝበርግ ስለነበር ነው። ከዛ በኋላ ወደ ቡንደስሊጋው ማቅናታቸው ይታወቃል። ሴስኮ ወደ አርቢ ላይፕዚግ ነው ያቀናው፣ የሳልዝበርግ እህት ክለብ እንደሆነ ይታወቃል። ኤርሊንግ ሃላንድ ግን ወደ ቦሩሺያ ዶርትመንድ ነበር ያቀናው። ከዛ በኋላ ነው በተለይ ወደ ማንቸስተር ሲቲ ያመራበት መንገድ የተመቻቸው ማለት ነው። እና ያ ነገር ያመሳስላቸዋል። ከዛ በተጨማሪ ግዙፍ ነው በጣም ሴስኮ። በነገራችን ላይ ተክለ ሰውነቱ የ20 ዓመት ወጣትም አይመስልም። እና ያም ሌላው እንደ ሃላንድ ጋር የሚያመሳስለው ነገር ነው ተብሏል። ይበልጥ ደግሞ በተለይ መዳረሻው ፕሪሚየር ሊግ ሊሆን እንደሚችል መጠቆሙም የሃላንድ ዕጣ ፈንታ ሊያጋጥም የሚችል በሳል አጥቂ መስመር ተጫዋች እንደሆነ ይሄ ማሳያ ሆኖ ሊቆጠር ይችላል ተብሏል። ዘንድሮ በክለቦች ትልቅ የወደድ መድረክ በሆነው የአውሮፓ ሻምፒየንስ ሊግ በ20 ዓመት ከ111 ቀኑ ኳስና መረብን በማገናኘት በክለቡ ታሪክ በእድሜ ትንሹ ተጫዋች አስብሎታል። በተለይ በአውሮፓ ሻምፒየንስ ሊግ ላይ ጎል ማስቆጠር የቻለ በእድሜ ትንሹ ተጫዋች ያስባለውን ታሪክ የጻፈ ተጫዋች ነው ቤንጃሚን ሴስኮ። እንግዲህ ውል ማፍረሻው 43 ሚሊዮን ፓውንድ ብቻ መሆኑ በርካታ ክለቦች እንዲሻሙበት ምክንያት ሆኗል። አርሰናል ያው እንደሚታወቀው የፊት መስመር ላይ ዋና ኢላማቸው ቪክተር ጊዮኬሬሽ ነው፣ ጥያቄ የለውም። ቼልሲ ደግሞ ቪክተር ኦስሜን ነው የተከታተሉ የሚገኙት በፊት ጊዜ። በተለይ ደግሞ ካለፉት 2-3 ወራት ጀምሮ በተለይ ስማቸው ከቪክተር ኦስሜን ጋር እየተያዘ እንደሚገኝ የሚታወቅ ጉዳይ ነው። በተለይ ተጫዋቹም ዲዲየር ድሮግባን እያየሁ ነው ያደግኩት ማለቱን ተከትሎ ማለት ነው። እና ማንቸስተር ዩናይትድ ደግሞ ስማቸው አሁን በተለይ አርሰናል ችላ ያለውና ጣልጣል እያደረገው የመጣውን አይቨን ቶኒን እንዲሁም ደግሞ ከሴሪሁ ጊብሬሲ ከዚህ ከስቱትጋርት የፊት መስመር ተጫዋች ጋር ስማቸው በሰፊው እየተያያዘ ይገኛል። ስለዚህ ይህንን ተጫዋች በአማራጭነት ለማስፈረም እንዲሁም የአጥቂ መስመራቸውን ኪስ በማይጎዳ መልኩ ይበልጥ ለማጠናከር ሴስኮን በተለይ እነዚህ ሶስት ክለቦች ከፍተኛ ፉክክር እያደረጉበት ነው የሚገኙት። በተለይ የተጫዋቹን ፊርማ ወይም ግልጋሎት ለማግኘት ማለት ነው። በተለይ ደግሞ ለንደን ኢቭኒንግ ስታንዳርድ አሁን ባለው ወቅት ሁኔታ ይህንን ፉክክር እየመሩ የሚገኙት ግን መድፈኞቹ ስለመሆናቸው ነው በፊት ገጹ ይዞት የወጣው መረጃ የሚያመላክተው ማለት ነው። እንደ ነበልባል በጣም የሚፋጅ የአጥቂ መስመር መገንባት የክረምቱ ተቀዳሚ ስራቸው እንደሚሆን ይታመናል። ከሚካኤል አርቴታ በጣም ብሩታል ከነበረው ኮሜንት ወይም አስተያየት ጋር በተያያዘ ማለት ነው ከሻምፒየንስ ሊግ የሩብ ፍጻሜ መልስ መርሃ ግብር በኋላ የሰጡ ሀሳብ እንዳለ ይታወቃል። በተለይ 35-40 ጎል የሚያስቆጠር ተጫዋች የለንም፣ እንዳጋጣሚ ሆኖ ከዛ እውነታ ጋር መኖር መቻል አለብን የሚል ጠንካራ መልእክት ለኤዱ ጋስፐርም እንዳስተላለፈ የሚታወቅ ጉዳይ ነው። ለክለቡ ቴክኒካል ዳይሬክተር ና የ9 ቁጥር አጥቂ ማስፈርሙ አይቀርም አርሰናል፣ የጊዜ ጉዳይ ነው። በተለይ ደግሞ ይህንን ስሎቬኒያዊ የአጥቂ መስመር ተጫዋች በማስፈረም ትልቅ ክፍተት የሚታይበትን የቡድኑን የ9 ቁጥር ሚና በሚገባ ለማደስ መድፈኞቹ ወስነዋል እየተባለ ነው የሚገኘው። ኪሊያን ምባፔ ወደ ሪያል ማድሪድ እንደሚያቀና ከታወቀበት ጊዜ አንስቶ የአጥቂ ተጫዋቾች የዝውውር አብዮት የተቀሰቀሰ ነው የሚመስለው። በርካታ ተጫዋቾች በአውሮፓ መድረክ ላይ ስማቸው ከተለያዩ ክለቦች ጋር እየተያያዘ ይገኛል። ፕሪሚየር ሊግ ላይ እንኳን እንደነ ኦሌ ዋትኪንስ፣ አሌክሳንደር ኢዛክ ስማቸው እየተያያዘ ነው የሚገኘው ከሌሎች ክለቦች ጋር። በዓለም አቀፍ ደረጃ ደግሞ ከተመለከት ነው አይቨን ቶኒን ጨምሮ ቪክተር ጊዮኬሬሽ፣ ሴሪሁ ጊብሬሲ እነዚሁ ለአጥቂ መስመር ተጫዋቾች ናቸው። ቪክተር ኦስሜንም ሳንረሳ ማለት ነው። እና በጣም በስፋት አጥቂ መስመር ተጫዋቾች በክረምት የዝውውር መስኮት ላይ ሊዘዋወሩ እንደሚችሉ ይሄ ፍንጭ የሰጠ ጉዳይ ነው ተብሏል። ቤንጃሚን ሴስኮን ጨምሮ ቀደም ብዬ የጠቀስኳቸው ተጫዋቾች ዝውውር ላይ በጣም በሰፊው በክረምቱ የሚያስተናግዳቸው ጉዳዮች ይሆናሉ ተብሎ ይገመታል። ቤንጃሚን ሴስኮ ግን ኪስ አይጎዳም። 42 ሚሊዮን ፓውንድ አርቢ ላይፕዚግ እየጠየቀ የሚገኘው ገንዘብ ከመሆኑ ጋር በተያያዘ ማን ነው ቀድሞ ይህንን ተጫዋች ለማስፈረም ከፍተኛ ጥረት የሚያደርገው የሚለው ጉዳይ የሚጠበቅ ነው የሚሆነው ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ይፋይ በሆነ መልኩ የሜሰን ግሪንውድ ላይ የመሸጫ ዋጋቸውን ለጥፈዋል። ግሪንውድ በሄታፌ በጣም ጥሩ የውሰት ጊዜን እያሳለፈ የሚገኝ ተጫዋች እንደሆነ የሚታወቅ ጉዳይ ነው። ምንም የክለቡ አነስተኛ ግን ደግሞ ትልቅ ተጽዕኖ አሳዳሪ መሆናቸው የተረጋገጠው የአይኖስ ኬሚካል ግሩፖች በተለይ ደግሞ በባለቤቱ ሰር ጂም ራትክሊፍ የፔትሮ ኬሚካሊስት እንግሊዛዊ ቢሊዮነር ስር በተለይ ግሪንውድ የኛ ተጫዋች ነው፣ ተጫዋቹ ላይ ገና ውሳኔ አላስተላለፍንም ማለታቸው አይዘነጋም። በተለይ ተጫዋቹ ከሌሎች ክለቦች ጋር ስሙ እየተያዘ ይገኛል። ዩናይትድ ቤት አይቀጥልም የሚል ጥያቄ ሲቀርብላቸው ያንን ነገር ማንሳታቸው አይዘነጋም እና ተጫዋቹ በአጠቃላይ ግን ውስጡን ከዩናይትድ ጋር እንደማይቀጥል አውቆታል እየተባለ ነው የሚገኘው። በርካታ ምንጮች እንደሚታወቀው የግሌሰን ብሬመር ይህ የኢታፒታንጋ በተባለች በጣም አነስተኛ መንደር የተወለደ ብራዚላዊ የተከላካይ መስመር ተጫዋች በዘመን ራትክሊፍ እግሩ ኦልትራፎርድ የሚረግጥ የመጀመሪያው ተጫዋች ስለመሆኑ ከወዲሁ በሰፊ የተገመተ ጉዳይ ነው። ማንቸስተር ዩናይትድ ተጫዋች አስፈረመ ከተባለ በቀዳሚነት የሚሆነው የተከላካይ መስመር ተጫዋች ነው እየተባለ ነው የሚገኘው። በተለይ ለጁቬንቱስ በጣም ጥሩ ግልጋሎት እየሰጠ ይገኛል። እንደሚታወቀው ግሌሰን ብሬመር በጁቬንቱስ በ65 ሚሊዮን ፓውንድ በታች ግን የሚገመት አይነት ተጫዋች አይደለም። ታዲያ ዩናይትድ ያው ግሪንውድ ላይ መጠነኛ ገንዘብ ጨምሮ ብሬመርን ለማስፈረም ነው ፍላጎት ያላቸው። በተለይ ለዩናይትድም ለግሪንውድም ይሄ ዊንዊን ሶሉሽን ወይም ሁለቱንም ሳይጎዳ ተጠቃሚ የሚያደርግ ዝውውር ይሆናል ተብሎ ይገመታል። እንግዲህ ዩናይትድ የተከላካይ ትልቅ ክፍተት አለበት ጥያቄ በሌለው መልኩ ጆኒ ኢቫንስ እንዲሁም ራፋኤል ቫራን በጣም እድሜ
እድሜያቸው የሄደና ፕሪሚየር ሊጉን ወይም ደግሞ ትልቁ የክለብ ሻምፒዮናን የሚመጥን እድሜ እንዲሁም አቋም እያሳዩ ይገኛሉ ብሎ አፍም ወልቶ መናገር የሚያስደፍር አይነት እንቅስቃሴ አይደለም ሜዳ ላይ የሚያሳዩት ጆኒ ቫንስም ራፋኤል ቫራንም ማለት ነው። በክረምቱ ያለፈ በኦልድ ትራፎርድ ቆይታ የሚኖራቸዋል ተብሎ አይገመትም። ሌላው የተከላካይ ስፍራ ተጫዋች ማጓየር አቋም ያው ይዋዥቃል። ወጥነት የሌለው አቋም እንደ ትልቅ ጉዳይ የሚነሳበት ተጫዋች ነው ሃሪ ማጓየር። ከዛ ውጪ ሊሳንድሮ ማርቲኔዝ ፊትነሱና ግዴለሽ ታክሎቹ ቡሩን ዋጋ ሲያስከፍሉ ተመልክተናልና ተጫዋቹ በተለይ ደግሞ አስተማማኝ የሆነ የተከላካይ መስመር ቦታ ላይ የሚታተማም ነው። በተለይ ማንቸስተር ዩናይትዶች የሚያሰልፉት አይነት ተጫዋች ነው። አሁን ባለው ወቅት አይነታ ጥያቄ ሎም ይሰለፋል። ግን ቀደም የጠቀስኳቸው ሁለት ጉዳዮች የፊትነስ ችግር አለበት፣ ይጎዳል። ሁለተኛ ደግሞ ግዴለሽ ታክሎቹ ቡሩን ዋጋ ያስከፍላሉና ለዛም ነው በቃ የተከላካይ መስመር ተጫዋች ማስፈረም መቻል ይኖርብናል ብለው ማንቸስተር ዩናይትዶች የወሰኑት ማለት ነው። ያው ግሪንውድ ደግሞ ወደ ዩናይትድ መመለስ እንዳልፈለገ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከክለቡ ጋር የተለያየበት መንገድ አወዛጋቢ ነውና ክለቡም በተለይ ተጫዋቹ ላይ ድጋፍ እየሰጡ አይደለም የሚገኘው። ወደ ወሰት ከክለቡ ራቅ እንዲል ነው እያደረገ የሚገኘውና በማይፈልገው ክለብ ውስጥ መቆየትም አይፈልግም ተጫዋቹን እየተባለ የሚገኘው። ጁቬንቱስ ደግሞ በነገራችን ላይ የጣሊያን ሴሪያ በቀጣይ የውድድር ዘመን 5 ክለቦችን በአውሮፓ ሻምፒየንስ ሊግ ላይ እንደሚያሳትፉ ተረጋግጧል በነገራችን ላይ። ስለዚህ ቀጣይ አመት የአውሮፓ ሻምፒየንስ ሊግ ቦታን ይዞ ለማጠናቀቅ የሚደረገው ጥረት ላይ ብዙም ፉክክሩስ የሚገባ ክለብ አይሆንም ጁቬንቱስ። ዘና ብሎ ምንም ስጋት ሳይኖርበት ጥሩ ሚናና ቦታን ይዞ በሻምፒየንስ ሊግ ደረጃን ይዞ ያጠናቅቃል ተብሎ ነው የሚገመተውና ከዛ ጋር በተያያዘ ግሪንውድም ወደ ቢያንኮኔሪዎቹ ቤት ለማቅናት ፍላጎት ማሳየቱም ነው የተገለጸ የሚገኘው። እንደው ይህ ዝውውር ግን መከናወን ካልቻለ ግሪንውድን መግዛት የሚፈልግ ማንኛውም ክለብ 51 ሚሊዮን ፓውንድ ይዞ መቅረብ እንደሚጠበቅበት ክለቡ ወስኗል ተብሏል። ምናልባትም ደግሞ በተለይ ግሌሰን ብሬመርን ለማስፈረም ይህንን ተጫዋች ያቀረቡት ሂደት መስተጓጉል ቢገጥመው ተጫዋቹ ደግሞ ሌሎች ክለቦች ማምራት ቢፈልግ እንደሚታወቀው ባርሴሎናም አትሌቲኮ ማድሪድም በዛው በስፔን ላሊጋ ያሉ ክለቦች ማለት ነው ተጫዋቹ በአልፎንሶ ፔሬዝ ኮሎሲየም ስቴዲየም የነበረው እንቅስቃሴ ስለሚመለከቱ ስለሚያዩ ስፔን ላሊጋ ተጫዋቹ ለማስፈረም ከፍተኛ ጥረት እያደረጉ የሚገኙ ክለቦች እንደሆኑ ተገልጿል። በተለይ ፕሪሚየር ሊግ ክለቦችም ይፈልጉታል ኒውካስልን ጨምሮ በጭምጭምታ መልኩ እንደነ ቶተናም አይነት ክለቦችም ስማቸው ከግሪንውድ ጋር ይያያዛል። ግን ደግሞ ማንቸስተር ዩናይትድ ለፕሪሚየር ሊግ ክለቦች ተጫዋቹ መሸጥ ላይፈልግ ይችላል እና በዛው በባርሴሎና ወይም ለአትሌቲኮ ማድሪድ ለመሸጥ የሚገደድ ከሆነ 51 ሚሊዮን ፓውንድ ግን የሚጠይቁ ይሆናል ተብሏል ማለት ነው። ከዛ ውጭ አሰልጣኝ ዩሊያን ኒግሊስማን በጀርመን ብሔራዊ ቡድን አሰልጣኝነታቸው እንደሚቆዩ ተረጋግጧል። 36 ዓመት ላይ ነው የሚገኘው ጀርመናዊ አሰልጣኝ ዩሊያን ኒግሊስማን የጀርመን ብሔራዊ ቡድን ከሃንሲ ፍሊክ እጅ ላይ ባሳለፍነው መስከረም ወር ላይ መረከቡ የሚታወቅ ጉዳይ ነው። ከዛ በፊት ግን አወዛጋቢ በሆነ መልኩ ነው ከጀርመኑ ሀያል ክለብ ባየር ሙኒክ ጋር የተለያየ ወይም የተሰናበተው ማለት ነው። ለሙኒክ በጣም እጅግ ዋጋ ያስከፍለ ጉዳይ እንደነበር የሚታወስ ጉዳይ ነው። ታዲያ በድጋሚ የጀርመኑ ሀያል ክለብ ይህንን አሰልጣኝ ዳግም ለመቅጠር እየተንቀሳቀሱ ነው ሲል እንደነበር በተለይ ደግሞ በርካታ ምንጮች ቢልን ጨምሮ ይህን ነገር ሲዘግቡ እንደነበር የሚታወቅ ጉዳይ ነው። አሁን ግን 36 ዓመቱ አሰልጣኝ በጣም በተለይ ደግሞ ለአሰልጣኝ ወጣት የሚባል አይነት እድሜ ነው 36 ዓመት ማለት ነው። እንግዲህ ዩሊያን ኒግሊስማን እስከ 2026 ማለት ነው ለተጨማሪ ሁለት ዓመት በጀርመን ብሔራዊ ቡድን በአሰልጣኝነት የሚያቆየውን ኮንትራት በትላንትናው ዕለት ፈርሟል። ይህ ማለት እስከ 2026 የካናዳ የአሜሪካና የሜክሲኮ የዓለም ዋንጫ እስኪጠናቀቅ ድረስ የዴማንሻፍቶቹ አለቃ ወይም አሰልጣኝ ሆኖ እንደሚቀጥል የጀርመን እግር ኳስ ፌዴሬሽን ዲኤፍቢ አስታውቋል ማለት ነው። እንግዲህ ዩሊያን ኒግሊስማን ይሄ በጣም ከልብ የተቀበልኩት ትልቅ ክብርም እድልም ጭምር ነው ለሀገሬ፣ በተለይ ደግሞ በትልቁ እግር ኳስ መድረክ ላይ ሀገሬን መምራት ለእኔ ትልቅ ነገር ነው፣ ትልቅ ክብር ነው። በአውሮፓ ዋንጫ ሁላችን የምንሳተፍበት በጣም አጓጊ ትልቅ መድረክ እየጠበቀን ነው የሚገኘው። ስለዚህ ጥሩ ስራዎችን ለመስራትና ጥሩ ውጤት ለማስመዝገብ ከፍተኛ ጥረት እናደርጋለን የሚል ሀሳብ መሰንዘሩ የሚታወቅ ጉዳይ ነው። በተለይ ደግሞ ለመጨረሻ ጊዜ ያከናወኑት የወዳጅነት ጨዋታ ላይ ጀርመን ወደ ፈረንሳይ አቅንታ በስታድ ቬሎድሮም በኦሎምፒክ ዴ ማርሴይ ስቴዲየም ላይ ፈረንሳይን ያሸነፉበት መንገድ፣ ከዛ ውጪ በተለይ ደግሞ ኔዘርላንድንም እንዲሁ 2-1 በሆነ ውጤት ማሸነፍ መቻላቸው ይታወቃል። ና እነዚህን ሀገራት ምናልባትም እኮ በአውሮፓ ዋንጫ በግማሽ ፍጻሜ እንዲሁም በፍጻሜ ሊያገኟቸው የሚችሉ አይነት ብሔራዊ ቡድኖች ናቸው ፈረንሳይም ኔዘርላንድም። ና ያሳዩት እንቅስቃሴ፣ ኮምፖዘራቸው፣ የጨዋታ እንቅስቃሴያቸው፣ ሪትማቸው በአሰልጣኝ ዩሊያን ኒግሊስማን ስር የተቀሸረበት መንገድ የጀርመን ብሔራዊ ቡድን በተለይ ደግሞ በደጋፊዎቹ ስር ትልቅ ተቀባይነት አሰልጣኙ እንዲያገኝ አስችሎታል ተብሏል። እነዚህ ሁለት የወዳጅነት ጨዋታዎች ማለት ነው። ለዛም ነው ዩሊያን ኒግሊስማን እስከ 2026 ፊርማውን ያቆየው ማለት ነው። እንግዲህ በቀጣይ በአውሮፓ ዋንጫ ላይ የሚያሳዩትም እንቅስቃሴ ይጠበቃል። እስከ ዓለም ዋንጫ ድረስም በነ ፍሎሪያን ቨርትስ እና የጀማል ሙሲያላ የዚህ ሁለት ወጣት ተጫዋቾች ለሌቨርኩሰን እና ለባየር ሙኒክ የሚጫወቱ ተጫዋቾች ናቸው የሚኖራቸው የሜዳ ላይ ጥምረት። የነ ካይ ሃቨርትስ የፊት መስመር እንቅስቃሴ በነ ሰርጅ ናብሪ በአማካኝ መስመር ላይም በተለይ ደግሞ በነ ሊዮን ጎሬትስካ የተቀሸረው የአማካኝ ክፍል፣ ከዛ ውጭ በተከላካይ መስመር ላይም እንደነ ጆናታን ታህ በጣም በባየር ሌቨርኩሰን ከኤድመንድ ታፕሶፓ ጋር በመሆን በተለይ ግድግዳ በመሆን የውድድር ዘመኑ እስካሁን ድረስ 44 ጨዋታዎች እንዳይሸነፉ ምክንያት የሆነ ተጫዋች ነው ጆናታን ታህ። ከዛ
ተጫዋች አንቶኒዮ ሩዲገር ነው። ስለ ሩዲገር ብዙ ማለት አያስፈልግም። ጠንካራ ጥሩ ተጫዋች ነው። በተከላካይ መስመር ላይ የነዚህ ሁለት ተከላካዮችን ጥምረት በሚገባ የሚጠቀም አይነት አሰልጣኝ ነው ዩሊያን ንግሊስማንና ጀርመን በመጪዎቹ ጊዜያቶች ላይ የድሮ ኃያልነቷን መልሳ መታገኝ ይሆናል ተብሎ ይታመንበታል። በጊዜ ሂደት 2026 ለቅ የሚባል ኮንትራት አይደለም፣ ሁለት አመት ብቻ ነው። ግን የሚያሳየው እንቅስቃሴ ፕሮግረሽኑ ግን እስከ ቀጣይም በተለይ ደግሞ ውሉን ይበልጥ እንዲያደስ በዚህ ብሔራዊ ቡድን ማለት ነው ሊያደርገው ይችላል ሲሉ መረጃዎች በስፋት ጠቁሟል ማለት ነው። ከዚ ውጭ አሌሃንድሮ ጋርናቾ አሰልጣኝ ቴነግን ይቅርታ መጠየቁ እንግዲህ ተናግሯል። አሰልጣኙ ኤሪክ ቴነግ ራሱ ማለት ነው እንግዲህ ይቅርታን በጣም ዲማንድ የሚያደርግ የሚጠይቅ አይነት አሰልጣኝ እንደሆነ ነው እያሳየ የሚገኘው ነው ብዬ በግሌ ማምነው። በተለይ አሰልጣኝ ኤሪክ ቴነግ እርግጥ ነው ከተጫዋቾች ጋር መከባበር ግዴታ ነው፣ ግን ደግሞ ይቅርታ እንዲጠይቁ መጠበቅ ምናልባት ደግሞ በቡድኑ መካከል የመልበሻ ክፍል አለመቆጣጠር እንዲሁም ደግሞ ከተጫዋቾች ጋር ያላቸውን ግንኙነት ያሻክራል ብዬ አምናለሁ። የስፖርት ሳይንስ ባለሙያዎችም ይህን ነገር ነው በስፋት የሚያነሱት። ካርሎ አንቸሎቲ በእግር ኳስ ዘመናቸው በተለይ ከየትኛውም ተጫዋች ይቅርታ ጠይቀው እንደሚያውቁ ይታወቃል። ጆዜ ሞሪኖም ቢሆን በተለይ ከተጫዋቾች ጋር ሰጥ አገባ ውስጥ የመግባት ትልቅ ችግር እንዳለባቸው ቢታወቅም እንኳን በተለይ ተጫዋቾቻቸው መጥተው ግን ይቅርታ አጥፍቻለሁ ብለው እንዲጠይቁ ወይም ደግሞ እንዲለምኗቸው አይፈልጉም ነበር እና በርካታ አሰልጣኞች ላይ እንደዚህ አይነት ነገሮች አንመለከትም። ቴነግ ግን በተለይ ይቅርታ እንዲማንድ የሚያደርጉና ይቅርታን የሚጠይቁ አይነት አሰልጣኝ ናቸው። እንደሚታወቀው ጄደን ሳንቾን ይቅርታ ጠይቀኝ ብለውት እንዲሁም አንተን ይቅርታ መጠየቅ አለ በሚል ነገር አንስቶ ነው ወደ ቀድሞ ክለቡ ወደ ቦርሻ ዶርትመንድ ያቀናው ማለት ነው። በነገራችን ላይ ይህም ጥያቄ ተነስቶላቸው ነበር ትላንትና በሰጡት ጋዜጣዊ መግለጫ ላይ ማለት ነው። ጄደን ሳንቾ በጣም ሻይን እያደረገ ነው ዶርትመንድ ቤት። በተለይ ደግሞ በኤሮፓ ሻምፒየንስ ሊግ መልስ መርሃ ግብር ላይ አትሌቲኮ ማድሪድን በደርሶ መልስ ሲያሸንፉ ማለት ነው የጨዋታው ኮከብ ተብሎ የተመረጠው ጄደን ሳንቾ ነበርና ምን ትላለህ በዚህ ጉዳይ ላይ ሲሉት ከሳንቾ ጋር ተያይዞ ከሆነ ስለ አቋሙ አይደለም ችግሬ፣ አቋሙ ላይ ከሆነም ችግር የለም ጉዳዩ ሌላ ነው ብለው አልፈውታል ጥያቄውንና አሁንም ተመሳሳይ በሆነ መልኩ የአሌሃንድሮ ጋርናቾ ጉዳይ መነጋገሪያ እንደነበር ይታወቃል። 19 ዓመቱ ላይ ነው የሚገኘው ይህ አርጀንቲናዊ የፊት መስመር ተጫዋች። አሰልጣኝ ቴነግን የሚተች ንግግር በተለይ ደግሞ በፕሪሚየር ሊጉ ከበርንማውዝ ጋር በጣም ለእይታ ምቹ ያልነበርና ማንቸስተር ዩናይትድ በጣም በቃ ትላንትና ተጠራርተው ወደ ሜዳ የገቡ የሚመስል አይነት እንቅስቃሴ ሜዳ ላይ ባስመለከቱበት ጨዋታ ላይ ማለት ነው ሁለት አቻ በሆነ ውጤት ምስጋና ለብሩኖ ፈርናንዴዝ ሁለት ጎሎች ይግባና ጨዋታውን ከመሸነፍ መዳናቸው የሚታወቅ ጉዳይ ነውና ይህ በእንዲህ እንዳለ በጣም ክለቡም እንዲሁም ደግሞ አሰልጣኙም ትልቅ ትችቶች ሲሰነዘሩባቸው እንደነበር የሚታወቅ ጉዳይ ነው። በዛ ጨዋታ ላይ አሌሃንድሮ ጋርናቾ 45 ደቂቃ ይዘን ለመጫወት አልቻለም። በመጀመሪያ አጋማሽ ላይ ተቀይሮ እንዲወጣ አድርገውታል በአማድ ዲያሎ ማለት ነው። አማድ ዲያሎም ብዙም ለውጦችን ሊፈይድ አልቻለም እና ጋርናቾን የሚይዝበት መንገድ አሰልጣኙን ትክክል አይደለም እንዲሁም አሰልጣኙ ላይ ትልቅ ትችት የሚሰነዝር ፖስት በተለይ ደግሞ በማንቸስተር ዩናይትድ ደጋፊዎች አማካኝነት ኢንስታግራም ላይ ይለጠፋል። ያንን ልጥፍ ደግሞ አሌሃንድሮ ጋርናቾ ላይክ ያደርጋል ወይም ደግሞ የመውደድ ምልክት አሳይቶ ነበር እና በዛ ያ ጉዳይ በጣም መነጋገሪያ እንደነበር የሚታወቅ ጉዳይ ነው። አሰልጣኝ ቴነግ ያው መልበሻ ክፍሉ መቆጣጠር እንዳቃታቸው ይሄ ማሳያ ነው ሲባል መቆየቱ አይዘነጋም። ነገርየው ያው ልክ እንደ ጄደን ሳንቾ ይመስላል እና ተመሳሳይ በሆነ መልኩ የሶሻል ሚዲያ ኢንሲደንት ነው በሁለቱም ጉዳዮች ተመሳሳይ ያደረጋቸው ማለት ነው። ግን አሰልጣኙን ይቅርታ ብሏል ጋርናቾ። ከሳንቾ ጋር የሚያለያየው ጉዳይ ይሄ ነው፣ ስለዚህ አሁን ሰላም ተፈጥሯል ሲል ነው አሰልጣኙ ትላንትና በነበረው ፕሬስ ኮንፈረንስ ወይም የጋዜጣዊ መግለጫ ላይ የተናገረው ማለት ነው። ማንቸስተር ዩናይትድ የፊታችን እሁድ ማለትም በነገ ዕለት ማለት ነው በኤፍ ኤ ካፕ የግማሽ ፍጻሜ ጨዋታ ቀን 11 ሰዓት ተኩል ሲል ከኮቬንትሪ ሲቲ ጋር በግዙፉ ዌምብሌይ ስቴዲየም ጨዋታቸውን ያከናውናሉ በኤፍ ኤ ካፕ ግማሽ ፍጻሜ ማለት ነውና ከአራት ተከታታይ ድል አልባ ጉዞዎች በኋላ ወደ ድል ለመመለስ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ጋርናቾ እንግዲህ ቅርታ መጠየቁን ተከትሎ ቋሚ አሰላለፍ ውስጥ ተካቶ ጨዋታውን ይጀምራል ተብሎ ይገመታል። አሰልጣኝ ቴነግ ግን ከተጫዋቾቻቸው በተለይ ደግሞ ይቅርታን የሚጠይቁ አይነት አሰልጣኝ መሆናቸው ይበልጥ ከተጫዋቾቻቸው ጋር ቀረቤታ እንዳይኖራቸው ግን ያደርጋል የሚል ሀሳብ ጎን ለጎን እንዲሰነዘር ምክንያት ሆኗል። ጋርናቾን በዚህ ጨዋታ ላይ ይሰለፋል ተብሎ ነው የሚገመተው። ከዛ ውጪ አርሰናል የሚካኤሎ ሙድሪክን የቅርብ ጓደኛ ለማስፈረም እንቅስቃሴ ጀምረዋል ተብሏል። መድፈኞቹ ከሚካኤሎ ሙድሪክ ጋር በተያያዘ በ2022 የክረምት የዝውውር መስኮት ላይ በተለይ አርሰናል በጣም በተደጋጋሚ ይህንን ተጫዋች ሊያስፈርም ሲፈልግ እንደነበር የሚታወቅ ጉዳይ ነው። በስተመጨረሻ ግን ሌላው የለንደን ከተማ ክለብ ቼልሲ ይህን ተጫዋች መቀላቀሉ ይታወቃል፣ ወይም ደግሞ ቼልሲ ይህንን ተጫዋች ማግኘት መቻሉ የሚታወቅ ጉዳይ ነው። ምንም እስካሁን ድረስ በቼልሲ ቆይታው በጣም መልካም ወይም አመርቂ ነው ተብሎ ባይነሳም ተጫዋቹ በጣም ጥሩ አቅምና ክህሎት እንዳለው ግን ይታወቃልና አሁን መድፈኞቹ ይህንን ተጫዋች ገንዘብ ለመጨመር በተለይ ደግሞ ሲግደረደሩ በቼልሲ የተነጠቁት ተጫዋች የቅርብ ጓደኛ የሆነውን ጆርጂ ሱዳኮቭን ለማስፈረም ፍላጎት ማሳየታቸው ተገልጿል። የሚካኤሎ ሙድሪክ የቅርብ ጓደኛ ነው ጆርጂ ሱዳኮቭ። አጥቂ አማካኝ ቦታ ላይ ነው የሚጫወተው ይህ ተጫዋች። ምናልባትም በዚህ ቦታ ላይ ማርቲን ኦዴጋርድ ውጪ ይሄ ነው ተብሎ በአርሰናል ክለብ ስብስብ ውስጥ ሁነኛ ሚና እየሰጠ የሚገኝ ተጫዋች ነክሶ መውጣት በጣም አስቸጋሪ ነው የሚሆነው። እንደነ ኤሚል ስሚዝሮ አይነት ጥሩ ክህሎት ያላቸው የአካዴሚ ፍሬ ውጤት ተጫዋቾች አሉ፣ ግን አንደኛ ድል የተሰጠው አይደለም ኤሚል ስሚዝሮ፣ ሁለተኛ ደግሞ በሚሰጠው ውስን ደቂቃ ስሚዝሮ
መጠነኛ የሚባል ወይም ደግሞ ጥሩ ገምቢ አይነት እንቅስቃሴ ማሳየት አልቻለም። ክለቡንም ተጫዋቹንም ይሄ ነገር ደስተኛ ያደረገ የሚገኝ ጉዳይ ነው ተብሎ ሊነሳ ይችላል። ተጫዋቹ ልዩነት ለመፍጠር ጥሩ እንቅስቃሴዎችን ለማሳየት ይፈልጋል፣ ግን ደግሞ ጊዜ ይፈልጋል። ለምሳሌ ቋሚ አሰላልፋ የተካቶ ነው መግባት ያለበት ኤሚል ስሚዝ ሮው ከጉዳት ጋር እየታገለ በተለይ ደግሞ ተደጋጋሚ ጉዳት የሚያስቸግሩ አይነት ተጫዋች እንደሆነ ይታወቃል። ፉሊ ፊት ሲሆን ደግሞ በተለይ ሚካኤል አርቴታ አንዳንዴ የጨዋታ ድል መስጠት መቻል ይጠበቅበታል ለዚህ ተጫዋች ተብሎ ይታመናል። ይህ በእንዲህ እንዳለ ግን ተጫዋቹ በተለይ ባሳለፍነው ለመጨረሻ ጊዜ እንኳን በፕሪሚየር ሊግ የተመለከት ነው በአስቶን ቪላ 1-0 በሆነ ውጤት እየተመሩ ከ80ኛው ደቂቃ በኋላ ነው ተቀይሮ የገባው። ሁለተኛውም ጎል አስቶን ማነው ኦሊ ዋትኪንስ ያስቆጠረም እስከ ጎሉ ጫፍ ወይም ደግሞ ዋትኪንስ ጎል እንዳያስቆጠር እስከ መጨረሻው ድረስ የተፎካከረ የሞከረው ኳሱን ለማስቆም ጥረት ያደረገው ስሚዝ ሮው እንደነበር የሚታወቅ ጉዳይ ነው። እና አሁን ባለው ወቅት አይነታ በክረምቱ ተጫዋቹ በአርሰናል የመቆየቱ ነገር እርግጠኛ ሆኖ መናገር አይቻልም። ለዛም ነው አርሰናል ይህንን የአጥቂ አማካኝ መስመር ተጫዋች ለማስፈረም ከፍተኛ ፍላጎት ያሳየው። ጆርጂ ሱዳኮቭ የ21 ዓመት ወጣት ሲሆን በሻክታር ዶኔስክ በጣም ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው። የክለቡ ቴክኒካል ዳይሬክተር ሰርጂ ፓልኪን በተለይ ተጫዋቹ በዚህ ክረምት ወደ ትልቅ የአውሮፓ ክለቦች ያቀናል ማለታቸው ደግሞ ይበልጥ የጉዳይ ትኩረት እንዲያገኝ ምክንያት ሆኗል። ሱዳኮቭ ዘንድሮ ለሻክታር ዶኔስክ ባደረጋቸው 29 ጨዋታዎች 7 ጎሎች ሲያስቆጥር 3 ኳሶችን አመቻችቶ ማቀበል ችሏል። ለሀገሩ ዩክሬን ባሳለፍነው መስከረም ወር ላይ ነበር ለመጀመሪያ ጊዜ ተሰልፈው የተጫወተው። የፊታችን ሰኔ ወር በሚከናወነው የአውሮፓ ዋንጫ ላይም ለሀገሩ ዩክሬን በጣም ትልቅ ግልጋሎት ይሰጣል ተብሎ ከሚታመንባቸው ተጫዋቾች መካከል አንዱ ጆርጂ ሱዳኮቭ ነው። ያው ሱዳኮቭ ከሚካኤሎ ሙድሪክ ጋር ቅርብ ወዳጅነት እንዲሁም ግንኙነት ያለው ተጫዋች ነው እና ከሚካኤሎ ጋር በየቀኑ ነው የምንደዋወለው፣ እናወራለን። በቼልሲ አዲስ ፈተና የተጋፈጠ ነው የሚገኘው። በጣም ጥሩ ክህሎት ያለው ተጫዋች ነው። ብዙ ነገሮችን እናወራለን። ጥሩ ምክሮችንም ይለግሰኝ ጓደኛዬ ነው። ሊጉ በጣም ከባድ እንደሆነ ግን አጓጊና ሳቢም እንደሆነ ይነግረኛል። እኔም ወደ ፕሪሚየር ሊጉ እንዳቀና መጠነኛ ሀሳቦችን ሰጥቶኛል ሲል መደመጡ አይዘነጋም። በሻክታር ዶኔስክ እስከ 2028 የሚያቆይ ውል አለው ጆርጂ ሱዳኮቭ። ቢሆንም ግን 60 ሚሊዮን ፓውንድ ደግሞ ለተጫዋቹ የተቆረጠ ዋጋ ነው እና ይህንን ሂሳብ መክፈል የሚችል ክለብ የተጫዋቹን ግልጋሎት በቀጣይ ውድድር ዘመን ማግኘት የሚችልበት እድል ሰፊ እንደሆነ የሻክታር ዶኔስኩ ስፖርቲንግ ዳይሬክተር ሰርጂ ፓልኪን በተለይ ለኢቭኒንግ ስታንዳርድ በሰጡት ሀሳብ ላይ ይህንን ጉዳይ ማንሳታቸው የሚታወቅ ጉዳይ ነው። በእርግጠኝነት ጆርጂ ሱዳኮቭ ወደ ትልቅ ክለብ የሚያመራ ተጫዋች ነው። ናፖሊ በጥር የዝውውር መስኮት ላይ 30 ሚሊዮን ፓውንድ ይዘው ቀርቦ ነበር። እኛ 50 ነበር ያልናቸው፣ ከ40 በላይ ግን ለመጨመር ፈቃደኛ ስላልነበሩ ዝውውሩ ከሽፏል የሚል ነገር አንስተዋል። ሱዳኮቭ በቀጣይ ወደ ትልቅ ክለብ እንደሚያመራም ጠቁመዋል። ና ተጫዋቹ መዳረሻ የት ይሆናል የሚለው ጉዳይ በክረምቱ ከሚጠበቁ ጉዳዮች መካከል በዋናነት ልናነሳው የምንችለው ጉዳይ ነው። አርሰናል ጨምሮ ግን ሌሎች ክለቦች ይህን ተጫዋች ለማስፈረም ከፍተኛ ፍላጎት ግን እንዳሳዩ አልተደበቀም። 21 ዓመቱ ላይ ነው የሚገኘው። አርሰናል ሚያክል ጥሩ ተንቀሳቅሶ ወይም ደግሞ በፍጥነት ተንቀሳቅሶ ተጫዋቹን የግሉ ለማድረግ ጥረት ያደርጋል የሚለው ጉዳይ ግን ይጠበቃል። ከዛ ውጭ ሊቨርፑል በመጪው ክረምት የዝውውር መስኮት ላይ ግብፃዊ ኮከብ መሐመድ ሳላህን ሊያጡት የሚችሉበት እድል ሰፊ ነው ሲል ደሰን ይዞት የወጣው መረጃ ያመላክታል። ግብፃዊ ኮከብ በ2017 የጣሊያኗን ዋና ከተማ ሮምን የሚንተራጾን ክለብ ሮማን በመልቀቅ በተለይ አንፊልድ ከደረሰ በኋላ በአጠቃላይ 209 ጎሎችን ማስቆጠር ይቻላል። በጣም አስደናቂ ተጫዋች ነው፣ ጥያቄ የለውም። በተለይ ግብፃዊ ኮከብ በሊቨርፑል የነበረው ተጽዕኖ እጅግ ከፍተኛ ነው። በኤርገን ክሎፕ ስር ከጎመሩና በተለይ ደግሞ ሊቨርፑላውያን በክሎፕ ስር ካገኟቸው ስጦታዎች መካከል አንዱ መሐመድ ሳላ ነው። ከማይረሷቸው ትውስታና በታሪክ ማህደርም ከማይጠፉ ተጫዋቾች መካከል አንዱ ስለሚሆን ማለት ነው። ከቀያዮቹ ጋር ግን የሚለያይበት ትክክለኛው የዝውውር መስኮት እየተቃረበ እንደሚገኝ ነው ደሰን ይዞት የወጣው መረጃ የሚያመለክተው። 31 ዓመት ላይ ነው የሚገኘው ሞ ሳላ። ዘንድሮ ምንም ጉዳት ላይ በተለይ ደግሞ አልፎ አልፎ እንዳጋጠመው ይታወቃል። በተለይ በአፍሪካ ዋንጫዎች ላይ ጉዳት አስተናግዶ እንደነበር የሚታወቅ ጉዳይ ነው። ግን ደግሞ ጥሩ እንቅስቃሴ ከማድረግ ወደኋላ አላለም። እንደዛም ቢሆንም በሁሉም ጨዋታዎች ላይ 23 ጎሎችን ማስቆጠር ችሏል ሞ ሳላ ማለት ነው። በአንፊልድ ከአንድ ዓመት ያልበለጠ ቆይታ እንደሚቀረው ኮንትራቱ ያመላክታል። ስሙም ከተለያዩ ክለቦች ጋር እንዲያያዝ ምክንያት የሆነ ጉዳይ ነው። በተለይ ባሳለፍነው ክረምት ለዚህ ተጫዋች የክለቡ ሪከርድ በሆነ ዋጋ ማለትም ወደ 200 ሚሊዮን ፓውንድ የሳውዲው ክለብ አሊቲያድ ቢያቀርብም የርገን ክሎፕ በፍጹም ማለታቸውን ተከትሎ ዝውውሩ ሳይከናወን መቅረቱ የሚታወቅ ጉዳይ ነው። የክሎፕ ከሊቨርፑል እለያያለሁ ማለት ተጽዕኖ ካሳደረባቸው ተጫዋቾች መካከል ሞ ሳላ አንዱ ነው። ከዚህ በፊት ትሬንት አሌክሳንደር አርኖልድም ከዚህ አሰልጣኝ ውጭ ባለ በሌላ አሰልጣኝ መሰልጠን ለእኔ ከባድ ነው ሲል መናገሩ ይታወቃል። ቨርጅል ቫንዳይክም በተለይ ደግሞ እጅግ አስቸጋሪ ነው የሚሆነው፣ የመልበሻ ክፍሉ በጣም አስቸጋሪ ነው የሚሆነው በአዲስ አሰልጣኝ ስር መመልከት ራሱ አሁን ባለው ወቅት ሁኔታ እኔም ገምተው ጉዳይ አይደለም ብሎ ማንሳቱ ይታወቃል። እና ክሎፕ ያላቸውን ተጽዕኖ በሊቨርፑል ቤት የሚያሳይ ጉዳይ ነው። ስለዚህ እነዚህ ሶስት ተጫዋቾች ሳምንታዊ ደሞዛቸውም ከፍተኛ የሆኑ ተጫዋቾች እንደሆኑ ይታወቃሉ። እና በተለይ ደግሞ ሞሳላ የክለቡ ከፍተኛ ሳምንታዊ ደሞዝ ተከፋይ ቢሆንም ተጫዋቹ ግን ከክለቡ ጋር የሚለያይበት ትክክለኛው ጊዜ አሁን መሆኑን ራሱ አምኖበታል ነው እየተባለ የሚገኘው። እና እነዚህ ሶስት ተጫዋቾች አንሴትልመንት ወይም ደግሞ በሊቨርፑል የመቆየታቸው ነገር እነሱም የተጠራጠሩበት ጉዳይ እንዳለ ነው መረጃዎች የሚጠቁሙት ማለት ነው። ማይክል ኤድዋርድስ ትልቅ ስራ ይጠብቃቸዋል። በሊቨርፑል አዲስ ነገሮች መፈጠራቸው አይቀርም። በክሎፕ ጊዜ የነበሩ ጉዳዮች ማለትም ከአጨዋወት ስልት አንስቶ ቡድኑ ላይ የተለያዩ ለውጦች ይኖራሉ ተብሎ ይገመታልም ይታመናልም። እና ለመሐመድ ሳላህ ሊቨርፑልን ለመልቀቅ ትክክለኛ ወቅት እንደሆነ ነው የቀድሞ የሊቨርፑል ተጫዋች የሆነው ስፔናዊው የቀኝ መስመር ተከላካይ ስፍራ ተጫዋች ሆዜ ኤንሪኬ የሚያነሳው ማለት ነው። በርካቶችም ይህን ነገር ይቀባበሉታል። ሊቨርፑል ያው መሐመድ ሳላህ በቦዝማን ህግ መሰረት ከሌሎች ክለቦች ጋር የሚደራደርበትን ፈቃድ በመጪዎቹ ጥቂት ጊዜያት ያገኛል። ለሊቨርፑል
ደግሞ በክረምቱ በተለይ አዲሱ ስራ አስኪያጅ ማይክል ኤድዋርድስ ትልቅ ስራ ይጣበቃል ያልኩት ምክንያትም ለዚህ ነው። በቅድሚያ በተለይ ከተጫዋቹ ወኪልም ራሱ ተጫዋቹንም ያነጋግራል ተብሎ ነው የሚገመተውና ከስምነት ላይ ከደረሱ ሰየው ነው። ካልሆነ ግን ተጫዋቹ ቀጣይ አመት በነጻ ከመያጡት አሁን ጥሩ ገቢ እንዲያገኙበት ለማድረግ ይወሰናሉ ተብሎ ነው የሚገመተው። ምክንያቱም አምና 200 ሚሊዮን ፓውንድ ነው አይናቸው ያየ አንቀበልም ያሉት ማለት ነው። ስለዚህ አሁን ባለው ወቅት ኔታ ምናልባትም ተጫዋቹ በሊቨርፑል ማይቆይ ከሆነ ምናልባትም በዝውውር መስኮት ላይ እንደሄድ በማድረግ መጠነኛም ቢሆን ገንዘብ ለማግኘት ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ይህ የሚሆን ከሆነ ደግሞ በሞሳላ መተክ የተለያዩ ተጫዋቾች ወደ አንፊልድ እንደሚያቀኑ ለማድረግ ክለቡ ይንቀሳቀሳል ተብሎ ይገመታል። በዋናነት ኮዲስ ማቸው ከዚህ ክለብ ጋር እየተያዘ የሚገኝ ተጫዋቾች አሉ። የክሪስታል ፓላሶ ኤብሬች ኤዜ፣ የዌስታሙ መሐመድ ኩዱስ፣ የወልቭሱ ፔድሮ ኔቶ እንዲሁም የባየር ሙኒኩ ሊሮይ ሳኔ ደግሞ በአማራጭነት ቀያዮቹ ሊያስፈርሟቸው የሚችሉና ሳላት ቶት የሚሄደውን ቦታ የመሙላት ኃላፊነት ይወጣሉ ተብሎ የታመነባቸው ተጫዋቾች መሆናቸውን ደሰን በዘገባው አመላክቷል ማለት ነው። ሞሳላ በክረምት ወደ ሳውዲ ያቀናል ወይስ ደግሞ የክለቡ ስራ አስኪያጅ ማይክል ኤድዋርድስ ሳላህን አግባብቶ እና አሳመኖ ለአጭር ጊዜ ማለትም ለተጨማሪ አንድ ዓመትም ሊሆን ይችላል ምናልባትም ደግሞ ሁለት ዓመትም ሊሆን ይችላል ብቻ ውሉን እንዲያድስ ያደርጉታል የሚለውም ጉዳይ ከሞሐመድ ሳላ ከዛሬ ዝናችሁ ስፖርት መረጃዎች እንደዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።